ደግሞ የሚፈውስ ሳይታይ ጠባሳ ምስክር ለሚሻን ያለሁኝ በሱ አመኜ ተፈውሻለሁ የሞተን በቃሉም ያነሳ ደግሞ የሚፈውስ ሳይታይ ጠባሳ ምስክር ለሚሻን ያለሁኝ በስሙ አመኜ ተፈውሻለሁ እንኳን ስሙን ያመኑት ዳኑ ከጀርባዬ ነኩት ኢየሱስ ብሎ የተጠራ በልቷል ፎዘን እንደ እንጀራ እንኳን ስሙን ያመኑት ዳኑ ከጀርባዬ ነኩት ኢየሱስ ብሎ የተጠራ በልቷል ፎዘን እንደ እንጀራ ፎዘን እንደ እንጀራ ¡Gracias!
ሲመጣ አድራሻው ሲወለ በኮምፒውተር ላይ አላታ ሃሌሉያ ዳቪዶስ ሃሌሉያ አንደበትን በሳደ ትወላለ ዳቪዶስ ሃሌሉያ የተዘጋ በርዝ ተፈለ ራስን በዘይት ትቀባለ ላንተ ያልተቻለ ላንተ በጂንካ ከተማ በሰላም መጥተናል። ጌታ እግዚአብሔር ከረዳን ከዛሬ ጀምሮ ለሶስት ቀን እዚህ ቦታ ላይ በሰፊው ከወንድሞች አብረን እናገለግላለን። ለበርካታ ሰዎች ፈውስ ይሆናል፣ ለከተማ መለወጥ ይሆናል፣ ለብዙዎቻችሁ በኢየሱስ ስም ያጣት ይሆናል። በእነዚህ ቀናቶች ውስጥ ወንጌል በኃይል ይሰበካል። አጋንንቶች ይንጫጫሉ፣ ብዙዎች ይፈወሳሉ፣ ለከተማ ሰላም ይሆናል። ወደዚህ ከተማ እንድንገባ እየፈቀዱ የከተማ አስተዳደር እንዲሁም ማለት ክርስቲያናት ጸጥታ ሀራጊ ሁላችሁም ከልብ ዛሬ አመሰግናለሁ። ጌታ እግዚአብሔር በክፉ ቀን ይስማቸው። ከዚህ በኋላ በጌታ በኢየሱስ ወንጌል በኃይል በዚህ ከተማ በኃይል ይሰበካል። ታላላቅ የእግዚአብሔር ሰዎች ከኢትዮጵያ ከኢትዮጵያ ውጭ ገና ይጎርፋሉ። ወንጌል በጂንካ ላይ በኃይል ይሰበካል። ኢየሱስ ጌታ ነው። ስለዚህ ለዚህ ከተማ ሰላም ሆኗል። ከዚህ በኋላ በዚህ ከተማ ላይ በረከት በጂንካ ላይ ከዚህ በፊት ክፉ አይሰማ፣ ቀጣይ ክፉ ነገር አይሰማ። ለዚህ ከተማ የምታይ ሰላም ይሆናል። አሁን ሁላችን ተያይዘን ወደ ሜዳ እንሄዳለን፣ ወደ ስቴዲየም፣ በጂንካ ስቴዲየም። ዛሬ አርብ፣ ቅዳሜና እሁድ በሰፊው እዚህ ቦታ እናገለግላለን። ጌታ መልካም ያደርጋል። ለዚህ ጊዜ ለዚህ ሰዓት በጣም ጌታ እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ለጌታ መዝሙር ከዚህ በላይ ምን አለ? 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 ማን ወደሻለ ለጌታ ክብር የሚያመጣስ? ኢየሱስ ጌታ ነው። ከአባታችን ጋር ከሐዋርያው እስራኤል ዳንሳ ጋር ወደ ጂንካ ከተማ ገብተናል። እንግዲህ እግዚአብሔር በዚህ 3 ቀን በጂንካ ምድር ታይቶ ተሰምቶ የማይታወቅ ታምራትን ያደርጋል። እርግጠኛ ነኝ ይሄ ራእይ ብዙ ትውልድን በማስነሳት ነው የሚታወቀው። በቀጣይ ጊዜም ተቀብተው ሀገሩቷን ምድሪቷን የሚያሳርፉ ተቀብተው ከኛ ጋር ወደ አዲስ አበባ የሚሄዱ ጀግና ወንድና ሴት ነቢያቶች እነሳሉ። እስኪ ጂንካ ፈርግና ጊዜ የጂንካ ነው በልሱ። ደግማችሁ ጊዜ የጂንካ ነው በልሱ። ስለዛ ባታችን አለ፣ እኛም አለን፣ በኃይል እናገለግላችኋለን። አጥገብ ያለውን ደፋርግና ዘመኑ ያንተ ነው በለው። Thank you.
እዚህ ሆነ በድጋሜ ጂንካዎች እንደናችሁ ኢየሱስ ጌታ ነው። አንድ ቃል አንብና እንመለሳለን። የምናገረኝንም ድምጽ ለማየት ዘወር አልኩ። ይደግማለሁ። የምናገረኝንም ድምጽ ለማየት ዘወር አልኩ። ኢየሱስ ጌታ ነው። እስቲ ቀኝ ከፋርግና ጌታ ይናገራብሉ። ድገም ወስቲ። በኢትዮጵያም በአሜሪካም በካናዳም በብዙ በኢትዮጵያን ከኢትዮጵያ ውጭ በርካታ ቦታ ሄጄ አይቻለውና በተለይ ከዚህ በፊት በሆነ ጊዜ ላይ የሆነ አደጋ ደርሶ እንደነበረ ይታወቃል። ከዛ በኋላ ወይ አዋሳ ወይ አዲስ አበባ ወይ ወላይታ ሶዶ ነው ማገለግለው ብዙ አለቀ ሄጄ አላቅምና ይሄኛው ጉዞ ስንመጣ ስለ ኡነት በጂንካና በጂንካ ዙሪያ ያሉ የኛ ቸርች ሰዎች ስላስቸግሩ ሳይሆን ስለፈለኩም ሳይሆን የጌታ ጊዜ ደርሶ ጌታ ተናግሮኝ በዛሬ ቀን እዚህ ቦታ መጥቻለሁ። በልምድም ሳይሆን በፍላጎት ሳይሆን ጌታ ተናግሮኛል። ደሞ ጌታ ከተናገረ ይሆናል። ጌታ ከተናገረ ይሆናል። አንድ አንድ ጊዜ ጌታ ተናግሮ ለአንድ ሰው ካድ ሰባተን እስቲ
ድሪዳዋ እጄ አቃለሁ ሐረር እጄ አቃለሁ ዛሬ እንግታ እግዚአብሔር ከዚህ ጉባኤ መካከል የረጅም አመት ያገለ ሊፈታ ለአንድ ሰው ቀጠሮ ይዟል መደበኛ አምልኮ አምልከን እንንትና መጥቶ ከዛ ሄዱ ለማለት አልመጣንም እዚህ ቦታ መተናል አሁን እንዲህ ይሆናል የምመጣው ይመጣል የምተከል ይተከላል የምነቀል ይነቀላል የምመጣ ዘንዶ አለክ የምጀምር ክብር አለክ የምሰማ ሰበር ዜና አለክ ለከተማ ሰላም ይሆናል ለአብያተ ክርስቲያናት ሰላም ይሆናል ለመንግስት ሰላም ይሆናል ላንተም ሰላም ይሆናል ላንቺም ሰላም ይሆናል የፈለገ ይምጣ እንጂ ከዛሬ በኋላ ህይወታችሁ እንደ በፊቱ አይቀጥልም ሃሌሉያ እስኪ ቀኝ ከፈርግና ህይወቴ እንደ በፊቱ አይቀጥልም ወሲ ሃሌሉያ ስለሰሞኑ ዋናው ይመታል እዚህ ቦታ ላይ ከጌታ ሰምቼ ነው የመጣው በተለይ ሲመጣ ብዙ ቦታ እንዳየው አይደለም ዛሬ ለየት ያለ ፍቅር ነው ያሳያችሁ ብዙዎቻችሁ ከኦሪጅን ቦታ ጀምሮ በእግር ወክ ያደጋችሁ በመኪና በሞተር ተቀበላችሁ ሰዎች ብትሆንን ቀጥሎ ደግሞ እዚህ ከተማ እንድንገባ የፈቀዱ የከተማ አስተዳደር ካንቲባዎችም ጸጥታ ኃላፊ ፖሊሶችም ትራፊኮችም በተለይ ለዚህ ለኮንፈረንስ ይከደቡ መነሻ የሆኑ እኔ በማቀው እኔ በማላቀው በየትኛው ሁኔታ የጸለዩ የደከሙ በየትኛው ሁኔታ ላይ ለዚህ ጉዳይ መሰረት የከፈሉ ሰዎችም እንዲሁም ደግሞ ፍቃድ የሰጡ አካላትን ከልብ አመሰግናለሁ ጌታ እግዚአብሔር በዚህ ከተማ ላይ በመከራ ቀን ይስማችሁ በችግር ቀን ይስማችሁ አንዳንድ የሰዎች ድምጽ ይጠፋልና የሰዎች ድምጽ በጠፋ ጊዜ የእግዚአብሔር ድምጽ ከእናንተና ከቤታችሁ አይጠፋ ኢየሱስ ጌታ ነው እዚህ ቦታ ላይ ከኔ ጋር ከአዲስ አበባ ጀምሮ የመጡ ወንድሞች አሉ ይቶች አሉ እንደምታውቁ በእኛ ቤት በእኛ ቸርች ብዙ ነቢይ እንዳለ ይታወቃል የእናንተ ጉዳይ እርግጠኛ ሆኜ ነው የምናገረው ከአንዱ ቢያመልጥ ከአንዱ አያመልጥም እስኪ የኔ ጉዳይ ከአንዱ ቢያመልጥ ከአንዱ አያመልጥም እስኪ ሁሉ ሰላም ነው ጂንካዎች ማነው ደስ ያለው ለጌታ ክብር የሚያመጣ ኢየሱስ ክርስቶስ ጌታ ነው አጠገብ ያለውን ገፋርግና ለጂንካ ዘመን መጥቷል በለው በለው ለጂንካ ዘመን መጥቷል በለው ደግመ በለው ለጂንካ ዘመን መጥቷል በለው ጂንካ የምትነሳበት ጊዜ ደርሷል ኢየሱስ ጌታ ነው እኔ አንድ ነገር ይገባኛል ዛሬ ወደዚህ ኮንፈረንስ እንመጣ ከአባታችን ከሐዋርያው እስራኤል ዳንሳ ጋር ነው የመጣ ነውና ለረጅም ጊዜ ኮንፈረንስ እየወጣ አልነበረም በእግዚአብሔር ፊት ነው ማወራችሁ ለረጅም ጊዜ ኮንፈረንስ እየወጣ አልነበረም ግን በድንገት ጊዜው ለጂንካ ነው እግዚአብሔር በጂንካ ምድር ላይ ሰማያዊ ጉብኝት አደርጋለሁ ብሏል ብሎ ከረጅም ጊዜ በኋላ የመጀመሪያ ኮንፈረንስ ነው እዚህ ያደረግን ያለ ነው ስለዚህ ዛሬ የምነግራችሁ አንድ ነገር ነው ለጂንካ 70 አመት አልቋል እስቲ ጂንካ ፈርግና ለጂንካ በልስቲ 70 አመት አልቋል በልስቲ ስለዚህ ለረጅም ዘመን ስትጸልዩ እንደቆያችሁ አስባለሁ እናቶች በለቅሶ በተለያየ ሁኔታ ውስጥ እግዚአብሔርን ስትጠብቁ ቆይታችኋል ደግሞ የሚገርመው እግዚአብሔር ዘመን አምጥቶ ከአባታችን ጋር በርካታ ሰዎች ዛሬ ገብተናል ትናንትና ጀምሮ ነው እዚህ ያገለገልኩ ቆይቻለሁ ከዚህ በኋላም የሚመጡ እንግዶች አሉ በዚህ 3 ቀን እግዚአብሔር እንደዚህ ያደርጋል ለጠላቶቻችሁ የኋላ ማርሽ ለእናንተ ግን የፊት ማርሽ አጠገብ ያለውን ገፋርግና በዚህ 3 ቀን በለው እግዚአብሔር አምላክ በለው ለጠላቴ በለው የኋላ ማርሽ ላንተ ግን በለው የፊት ማርሽ ኤልና ገርና ለጨርስ ኢየሱስ ያድናል ስሙኝ ስሙኝ ከተሽከርካሪ ሁለት መወዳቸው ተሽከርካሪዎች አሉ የመጀመሪያ አውሮፕላን ነው ሁለተኛ ሞተር ነው ሞተርም አውሮፕላንም የኋላ ማርሽ አላቸው እንዴ የላቸውም ለምሳሌ ፕሌን ላይ የሄዳችሁ አቁማችሁ ወደ ኋላ ተመለሱ ሞተረኞች ብዙ አላችሁ እየነዳችሁ ወደ ኋላ ተመለሱ ማይደል ዛሬ እንደዚህ ይሆናል ለጠላት የኋላ ማርሽ ላንተ የፊት አናንዶች ተቀብታችሁ ሰኞ ከኛ ጋር ትሄዳላችሁ አናንዶች በዚህ ከተማ ላይ በበቀል ትነሳላችሁ አንድ ፈንቴ ካለ ጮቦ በጥብጦ አሜን ይበል ይሁንለት